እዚህ ቪዲዮ ላይ የምናየው ስለ ሪፕሬዘንቴሽን ኦፍ ዩኒፎርም ሞሽን ዩዚንግ ቴብልስ ኤንድ ግራፍስ ይለናል ስለዚህ ነው እያለን ማለት ነው ወጥ የሆነ ፍጥነትን በሰንጠረዥ በስዕል እንዴት አድርገን መግለጽ እንችላለን የሚለውን በደንብ አርገን የምናይበት ቪዲዮ ነው የሚሆነው ስለዚህ ዩኒፎርም ሞሽን ምንድነው የሚለው በመጀመሪያ ደረጃ ዩኒፎርም ሞሽን ማለት ምን ማለት ነው ካልን ተመሳሳይ በሆነ ፍጥነት አንድን ርቀት መጓዝ ማለት ነው ስለዚህ ምንም አይነት የፍጥነት ለውጥ ሳይኖር ሳይፈጥን ወይም ደግሞ ሳይዘገይ ወጥ በሆነ ተመሳሳይ በሆነ ፍጥነት የሚጓዝን ነገር ምን ብለን እንጠራዋለን ማለት ነው ዩኒፎርም ሞሽን ብለን እንጠራዋለን ማለት ነው ስለዚህ ይሄ በሚሆንበት ጊዜ እንዴት አድርገን ነው ሪፕሬዘንት ማድረግ የምንችለው የሚለውን እዚች ጋር በኤግዛምፕል እንሰራለን ማለት ነው ስለዚህ ዩኒፎርም ቬሎሲቲ እናያለን ወይም ደግሞ ተመሳሳይ የሆነ ፍጥነት በሚሆንበት ጊዜ ምን ሊመስል ይችላል የሚለውን በደንብ አርገን እናያለን ስለዚህ እዚህ ጋር በደንብ ማየት ከፈለጋችሁ እዚ ጋር አንድ መኪና ይኖረናል ስለዚህ ይህ መኪና ይህንን 8 ሜትር ለመሸፈን ወይም ደግሞ 8 ሜትር ለመጓዝ ምን ያክል ጊዜ እንደሚወስድበት የሚያሳየንን ግራፍ እዚህም ጋር አስቀምጠናል ማለት ነው ስለዚህ ይህንን በደንብ እንየው ልክ ይሁ እንቅስቃሴ ሆን አስጀመረን እዩት እንግዲህ ፍጥነቱን አልጨመረም አልቀነሰም ውጥ በሆነ ሁኔታ ነው እየተጓዙ ያለችን ሜትር ያስቀምጥንለትን ልክ እዩት ልክ እዚህ እስከሚገባ ድረስ ወጥ በሆነ ፍጥነት ወይም ደግሞ ተመሳሳይ በሆነ ፍጥነትን የተጓዘ የተጓዘበት ፍጥነት ደግሞ አስር ሜትር ፐር ሰከንድ ስለዚህ ያ አስር ሜትር ፐርሰከንድ የሆነበት ምክንያት አሁን እዚህ ጋር ካያችሁ ለመጓዝ ስምንት ሰከንድ ወስዶበታል ብሎናል ስለዚህ 8 ሰከንድ ወሰደበት ከዛ በኋላ ከዚህ እስከዚህ ያለ ፍጥነትን እንደሞ ሲያሳየን አስር ሜትር ፐርሰከንድ ነበረ ማለት ነው ስለዚህ ይሄ ከሆነ አሁን እዚህ ጋር በደንብ ተመልከቱት ቬሎሲቲው ስንት ነው አስር ነው አስር ሜትር ፐርሰከንድ ወጥ በሆነ ነው ለምሳሌ እንቅስቃሴው እና እና ተመልሳችሁ እዩ ላይ ልክ ሲደገም እዩ ይሄው ቬሎሲቲ አልቀየረ ማለት ሜትር ፐርሰከንድ በሆነ ፍጥነት ነው የተጓዘ ያለው ወጥ ነው ላይ ነው ወደ ላይ ወደታች አላለም 11 12 አላለም ወጥ ነው ከዚህ እስከዚህ ሲሄድ እኩል በሆነ ፍጥነት ነው ሄደው ከዛ በኋላ ይህንን እኩል በሆነ ፍጥነት ሲሄድ ደግሞ ምን ያክል ጊዜ ወስዶበታል ስምንት ሰከንድ ወስዶበታል ማለት ነው ስለዚህ በስምንት ሰከንድ ውስጥ ይህንን ሜትር መሸፈን ችሏል ማለት ነው ስለዚህ አሁን ይህን በምንሰራበት ጊዜ በቬሎሲቲ ቨርሰስ ታይም ወይም ደግሞ ቬሎሲቲ እና የፍጥነቱንና የጊዜውን ግራፍ እንደዚህ ቢሰጣችሁ ይሄ ከተሰጣችሁ በኋላ ኤሪያውን ለምሳሌ አገኙ ብትባሉ ምንድነው የምታደርጉ ኤሪያ ማግኘት ትፈልግ ኤሪያ ማግኘት ትፈልግ ምንድነው ማረገ ይሄ ኤሪያ ማለት ምንድነው ሄቱን በሌንግዙ ሁለቱ አባዛት አይደለ የሚሆነው አሁን ሄቱ ስንት ነው ዚጋር ሄት በዚህ ኬዝ አሁን ቪ ነው አደለ ምንለው ወይም ደግሞ ቬሎሲቲ ነው ወይም ደግሞ አስር ነው በዚህ ኬዝ አደለ ስለዚህ ቬሎሲቲ ሲባዛ በታይም ነው ማለት ነው ስለዚህ ሄቱ ቬሎሲቲ ነው ከዚህ ከዚህ የሚሄደው እኮ ቬሎሲቲው ነው አይደል ከዛ ደግሞ የታይም ርቀት ነች ስለዚህ ቬሎሲቲ ሲባዛ በታይም አድርገን እንሰራለን ማለት ነው ስለዚህ ኤሪያው ቬሎሲቲ ሲባዛ በታይም ከሆነ ኤሪያውን በምንሰራበት ጊዜ ቬሎሲቲ ስንት ነው ወይም ደግሞ ሄቱ ስንት ነው ባጭሩ አስር ሜትር ፐርሰከንድ ሰከንድ ነው ሄይቱ ወይም ቁመቱ 10 ሜትር ፐር ነው ስለዚህ ቁመቱ አስር ሜትር ፐር ነው ሲባዛ ሌንግዙ ወይም ደግሞ ስምንት ሰከንድ ነው ስታባዙት አሁን እዚህ ጋር ሰከንድ ታጠፋታለች ስለሆኑ ሲባዛ ይመጣል ስለዚህ ስንት መጣ ማለት ነው ሰማንያ ሜትር አልመጣልንም ኤሪያው ይህ ሰማንያ ሜትር ከማን ጋር ሆነ በደንብ ተመልከቱ ምን ሆነ ከዲስታንሱ ጋር ነው ስለዚህ ይሄ ምን ያሳየናል ማለት ነው ዩኒፎርሞችን ላይ በምንሰሩበት ጊዜ ወይም ደግሞ ቬሎሲቲ ቨርሰስ ታይም ያ ማለት ፍጥነቱንና ጊዜውን የሚገልጽ የሆነ ግራፍ ከተሰጣችሁ የዛን ግራፍ ኤሪያውን ካልኩሌት ማድረግ ከቻላችሁ ምኑን አገኛችሁ ማለት ነው ዲስታንሱን ማወቅ ቻላችሁ ማለት ነው መኪናው ምን ያክል ርቀት እንደተጓዘ ማወቅ ቻላችሁ ወይም ደግሞ ያ የተሰጣችሁ አካል ምን ያክል ርቀት እንደተጓዘ በቀላሉ ማግኘት ቻላችሁ ማለት ነው ስለዚህ ይህንን በደንብ አድርጋችሁ አንድርሳ ናደርጉ ምንጊዜም ቢሆን ቬሎሲቲ ቨርሰስ ታይም ወይም ደግሞ የፍጥነትና የጊዜ ግራፍ ሲሰጣችሁ እዛ ላይ ያለውን ኤሪያ መስራት ከቻላችሁ ወይም ያንን ኤሪያ ኢቫሉዌት ማድረግ ቻላችሁ ማለት በአጭሩ ምንን አገኛችሁ ማለት ነው ዲስታንሱን አገኛችሁ ማለት ነው ዲስታንስ ብትጠየቁ ምን ያክል ዲስታንስ እንደተጓዘ የመኪና ምን ያክል ዲስታንስ እንደተጓዘ ብትጠየቁ ምንድነው የምታደረጉት ማለት ነው ኤሪያውን ካልኩሌት አድርጋችሁ ታስቀምጣላችሁ ከዛ ያንን ኤሪያ ስታገኙ ምን ይሆናል ማለት ነው ዲስታንስ መሆኑን በትክክል መረዳት ትችላላችሁ ማለት ነው አሁን ሌላኛው ደግሞ ለዚሁ ዩኒፎርም ሞሽን ወይም ደግሞ ወጥ ለሆነ እንቅስቃሴ ደግሞ አሁን ዲስታንስና እና ታይም ግራፍ እንስራ መጀመሪያ የሰራ ነው የቬሎሲቲ የታይም ግራፍ ነበር የሰራ ነው አሁን ደግሞ የዲስታንስና የታይም ግራፍ እንስራ የዲስታንስና የታይም ግራፍ ስንሰራ ምንድነው የምናደረገው እዚህ ጋር መኪናው የሚጓዘው ርቀት እዚህ ጋር በሜትር ተቀምጦልናል ከዛ መኪናው የሚጓዘው እያንዳንዷን ሜትር ከዛ በእያንዳንዷ ሜትር ጋር ሲደርስ ምን ያክል ጊዜ እንደወሰደበት እዚህ ጋር ሰዓታችንን እንቆጥራለን ማለት ነው ስለዚህ ሰዓታችን እዚ ጋር በሰዓታችን መሰረት የተቆጠረውን ፓርት እዚህ ግራፍ ላይ እናስቀምጣለን ማለት ነው ከዚህ በፊት ግራፍ ሰርታችሁ ታውቃላችሁ የተለያየ ግራፍ ኤክስዋይ ግራፍ እያደረግን እንደዚህ ሆሪዞንታል ና ቨርቲካል እያደረጋችሁ ስለዚህ ሰርታችሁ የማታቁም ከሆነ ችግር የለውም ይህንን አብረን መስራት እንችላለን ስለዚህ መኪናው እንቅስቃሴው እናስጀምረውና ይሄድ እንቅስቃሴ ሲጀምር እዩት ልክ በእያንዳንዷ ሰከንድ ውስጥ ምን ምን ያክል ሜትር እንደተጓዘ ይነግረናል አሁን መኪና አጠቃላይ የተጓዘው ርቀት ሀያ ሜትር ነው ሀያ ሜትር ሲጓዝ እዚጋ እንደምታዩት አምስት ሰከንድ ወስዶበታል በዚህ ጊዜ ግን ዜሮ ዜሮ ላይ ዜሮ ሰከንድ ላይ እንቅስቃሴ ስላልጀመረ ዜሮ ነበረ አንድ ሰከንድ ሲሆን አራት ሜትር ተጉዞ ነበር መኪናው ሁለት ሰከንድ ሲል እዚጋ ታይም ሁለት ሰከንድ ሲሆን ስንት ላይ ደርሶ ነበር ስምንት ሜትር ላይ ደርሶ ነበር ሶስት ሰከንድ ላይ ሲሆንስ አስራ ሁለት ሜትር ላይ ደርሶ ነበር አራት ሰከንድ ሲሆን ስንት ላይ ደርሶ ነበር አስራ ስድስት ላይ ደርሶ ነበር አምስት ሰከንድ ላይ ሲሆን ደግሞ ሀያ ሜትር ላይ ደረሰ ማለት ነው ይህንን ደግመን ልናየው እንችላለን ደግመን ስናየው በእያንዳንዷ ሰከንድ ምን ያክል ርቀት ላይ እንደሆነ እዩት ለምሳሌ አሁን እዩት ው ሄደ ቁጥሮቹን እጃቸው በደንብ ስለዚህ ልክ ይህን ይመስላል ማለት ነው እንቅስቃሴው አሁን እዚህ ጋር በደንብ ማየት ያለብን ነገር ይህንን በግራፍ እንዴት አርግ እናስቀምጠዋለን ይህንን በግራፍ ስናስቀምጥ አሁን እንቅስቃሴውን ከመጀመሩ በፊት አሁን እንመልሰውና መጀመሪያ የምናደርጋለን ማለት ነው አሁን አምስት ሰከንድ ያለን እንቅስቃሴው አንድ ዜሮ እንጀምርና አንድ ሁለት ሶስት አራት አምስት በኩል ቦታ ከፍለ እንደዚህ እናስቀምጣለን ይሄ በሆሪዞንታል በኩል የምንሰራው ወይም የምናስቀምጠው ታይሙን ወይም ደግሞ ጊዜውን በዚህ በኩል እናስቀምጣለን ማለት ነው ሆሪዞንታሊ ቨርቲካል ወይም ደግሞ በቋሚ በኩል ደግሞ ምን እናስቀምጣለን ማለት ነው ዲስታንሱ ዲስታንሱ እናስቀምጠው በኩል ኢንተርቫል እንከፍለዋለን ከዜሮ እንጀምርና አራት ከዛ ከ4 ላይ 8 ከዛ 12 ከዛ ስድስት ከዛ ሀያ ብለን እንደዚህ ከፋፈል እናስቀምጣለን ማለት ነው ከዛ በኋላ አንድና አራትን እናገናኛል አሁን ለምሳሌ መኪናው እንቅስቃሴውን ሲጀምር እዚህ ጋር ግራፉ ነው ይይታው ስለዚህ አንድ ሰከንድ ላይ 4 ሜትር ደርሶ ነበር ሁለት ሰከንድ ላይ ስምንት ሰከንድ ላይ 12 አ ሰከንድ ላይ አምስት ሰከንድ ላይ ደግሞ ሀያ ደርሶ ነበር የሚለውን የሚያሳየን ምንድን ማለት ነው ግራፉ ላይ ነው እያሳየን ያለው ከዛ ይህንን ግራፍ ስታዩት አሁን ይሄ ከሆሪዞንታሉ ወይም ደግሞ እዚህ አግድም ላይ ከተሰመረው መስመር የራሱ የሆነ ምን ቀጥሎ ተቀምጧል አለ ስለዚህ ወደ መሬት የተጠጋ ሲመጣና ወደ ላይ ከፍ እያለ ሲሄድ ያ ወደ ቨርቲካሉ እየተጠጋ ሲሄድና ወደ ሆሪዞንታሉ የተጠጋ ሲሄድ የራሱ የሆነ ለውጥ አለው ይህንን ለውጥ ምን እንለዋለን የሚለውን እኔ ስለዚህ ይሄ ምን ያክል እንዳጋደለ ሊነግረን የሚችለው ነገር እዚጋ በደንብ አርገን መረዳት እንችላለን ይህንም ስሎፕ እንለዋለን አያችሁት ስሎፕ ኦፍ ማለት አሁን ስሎፕ ማለት ምን ያክል እንዳጋደለ ምን ያክል ቀጥ ያለ ነው አሁን ለምሳሌ ቨርቲካል ቢሆን ቀጥ ያለ ቢሆን ኖሮ ምን ይሆናል ማለት ነው ከፍተኛ ስሎፕ አለው ስሎፑ ዋን ይሆናል አንድ እንለዋለን እሱ ደግሞ ይሄ ስሎፕ ደግሞ ቢተኛ ከሆሪዞንታሉ ጋር እኩል ቢሆን ወደ ሆሪዞንታሉ ቢተኛ ይሄ በቀይ ተሰመረው መስመሩ ታሽጋ መጥቷል ላይም ቢያደርግ ደግሞ ስሎፑ ዜሮ ይሆናል ማለት ነው ሶ ይሄ የሚሆንበት ምክንያት ምንድነው ካለን ስሎፕ ምንድነው ከዚህ በፊት ምናልባት የተለያየ ቪዲዮ ላይ የታችሁት ሊሆን ይችላል ስለዚህ ስሎፕ ማለት ቼንጅ ኢን ዋይ ያ ማለት በቨርቲካል በኩል ያለው ልዩነት ሲካፈል በሆሪዞንታል በኩል ያለው ልዩነት አድርገን ነው የምንሰራው በቨርቲካል በኩል ያለው ልዩነት ምንድነው የሚነግረን ዲስታንስ አይደለም ስለዚህ ቼንጂን ዲስታንስ ወይም ቼንጂን ዲስፕላስመንት ልንለው እንችላለን እዚህ ጋር የሚያሳየን ዲስፕላስመንቱን ስለሆነ ስለዚህ ቼንጂን ዲስፕለስመንቱ በቨርቲካል በኩል አለ ከዛ በሆሪዞንታል በኩል ያለው ያለውስ ነው ቼንጁ ታይም አደለ ዚጋ ያለው የተስተቀሰ ታይም ነው የታይም ለውጥ ነው ያለው ዚጋ የጊዜ ለውጥ ነው ከሁለት ወደ 3 ሰከንድ ከሄደ የጊዜ ለውጥ ነው እዚኛው ጋር በቨርቲካል በኩል ከስምንት 8 ወደ 12 ሴድ ካየነው ደግሞ የዲስፕለስመንት ለውጥ ነው ስለዚህ ቼንጅ ኢን ኦቨር ቼንጅ ታይም ይሆናል ከዚህ ፍት እንደምታቁ ቼንጅ ኢን ኦቨር ቼንጅ ኢን ታይም ምንድነው የሚመጣው ምንድነው የሚመጣልን ቬሎሲቲ አይደለም የሚመጣልን ስለዚህ ቬሎሲቲ ማለት ነው ስለዚህ ዘ ስሎፕ ኦፍ ዘ ግራፍ የዚህ ግራፍ ስሎፕ ባጭሩ ምንድነው ማለት ነው ቬሎሲቲ ነው አያችሁት ስለዚህ በቀላሉ ቬሎሲቲ አገኙ ብትባሉ እንደዚህ አይነ ግራፍ ያማለ ዲስፕሌስመንት ቨርሰስ ታይም ግራፍ ተሰጥቶ ቬሎሲቲውን አገኙ ብትባሉ ምንድን ነው የምታደረጉት ማለት ነው የግራፉን የተሰጣችሁን ግራፍ ስሎፕ ነው የምትፈልጉት ማለት ነው ስሎፕ እንዴት እንፈልጋለን ቼንጅ እዚ ጋር እንደምታዩት ነው በቨርቲካል በኩል ያለውን ቼንጅ አቀናንሳችሁ ከሆሪዞንታሉ ጋር ካሉ አቀናንሳችሁ ሰሩት የምታገኙትን ይህንን በቁጥር ስንሰራው ግልጽ ይሆንላቸዋል ስለዚህ በዚህ ኬዝ ስሎፕ ማለት ቬሎሲቲ መሆኑን ካገኘ ወይም ደግሞ አቬሬጅ ቬሎሲቲ መሆኑን ካገኘ እንዴት አድርገን እንሰራለን የሚለውን እዚህ ጋር አሁን የመጀመሪያው ኢንተርቫል ቢሆን የወሰድ ነው አሁን እዚህ ጋር ሰከንድ ሲሄድ ቨርቲካሊ ከዜሮ እስከ ስንት ነው ሄደው እስከ 4 ሜትር ሄደው ስለዚህ በቨርቲካሊ ቼንጅ ያደረጋት ፓርት ነው ነው ቼንጅ ያደረገው ስለዚህ ምን ማለት አራት ሲቀነስ ዜሮ ሲካፈል ሆሪዞንታሊ ደግሞ አንድ ሲቀነስ 0 ስለዚህ አራት ሲቀነስ ሲካፈል አንድ አንድ ይሆናል ለአንድ አራት ከመጣልን መጨረሻ ላይ አቨሬጅ ቬሎሲቲያችን ምን ይሆናል ማለት ነው አራት ሜትር ፐርሰከንድ ሰከንድ መጣያችሁት ከዛ ደግሞ ሌላ ኢንተርቫል ብንወስድ አሁን እዚህ ፈለግነው ቦታ ላይ እንሰደው አሁን እዚህ ጋር እንሰደው ከአንድ እስከ ሁለት ሰከንድ ሲሄድ መኪናው አንድ ሰከንድ ላይ ስንት ሜትር ላይ ነበር አራተኛው ሜትር ደርሶ ነበር ሁለተኛው ሰከንድ ላይ ደግሞ ስምንት ሜትር ላይ ደርሶ ነበር ስለዚህ ቨርቲካል ያለችዋ ልዩነት ስንት ናት ስምንት ሲቀነስ አራት አይደለም ተነች ቼንጂን ኤስ ምንላት ወይ ደግሞ ቼንጅ ዋች ቨርቲካል ቼንጅ ልዩነቷ ስምንት ሲቀነስ አራት ነው የምትሆነው ስለዚህ ስምንት ሲቀነስ አራት ሲካፈል ይሁንና ከታች ያለው የታይም ቼንጅ ያለ ከስንት እስከ ስንት ነው ከ እስከ እናረጋለን ማለት ነው ይመጣል ከዛ ይመጣል ሲካፈል ሜትር የሆነ ማለት ነው አሁን ሁለቱም እኩል ናቸው አያችሁ ከዛ ሌላ ቦታ ብንወስድ አሁን አንድ ሰው ደግሞ ቢወስድ ይሄንን ሰከንድ እስከ አምስት ሰከንድ ያለውን ኢንተርቫል ሲወስድ በሆሪዞንታል በኩሉ በቨርቲካሉ 3 ሰከንድ ላይ ላይ ነው የነበረው ሁለት 5 ሰከንድ ለ ስንት የነበረው ሃያ ስለዚህ ምንሆነ ማለት ነው ቨርቲካል ዲስፕሌስመንቱ ወይ ቨርቲካል በኩል ያለው ቼንጅ ሲቀነስ ስንት ይሆናል 12 አይደለ ስለዚህ 20 ሲቀነስ ሲካፈል ታይም ቼንጁ ደግሞ አምስት ሲቀነስ ሶስት ስለዚህ ሲቀነስ ስንት ነው ይሆናል 3 ደግሞ ነው ስለዚህ ነው ሜትር ስለዚህ ምን ማለት ነው ይሄ ያገኘነው ቁጥር ምን ማለት ነው እኩል ሆነ የዚህ ስሎፕ የትኛውም ኢንተርቫል ለወስዳችሁ ብትሰሩት ተመሳሳይ ነው የሚሆነው ግራፋችሁን ስሰሩ ተጠንቅቃችሁ ብቻ ስሩ የተሰጣችሁን ግራፍ ተጠንቅቃችሁ አንብቡ ተጠንቅቃችሁ ግራፋችሁን ማንበብና መሳል ከቻላችሁ ኢንተርቫሉን የፈለጋችሁት ቦታ ላይ ብትሰሩት የምታገኙት ምንድን ነው ማለት ነው አንድ አይነት ቁጥር ነው ያ ቁጥር ደግሞ ስሎፕ ይሆናል ስሎፕ ሲሆን ደግሞ በዲስፕሌስመንት እና ታይም ግራፍ ጊዜ ስሎፕ ማለት ምኑ ነው ማለት ነው ስሎፕ ማለት ቬሎሲቲ ሆነ ማለት ነው አያችሁት ስለዚህ የመኪናውን ቬሎሲቲ ወይም አቬሬጅ ቬሎሲቲ ከተጠየቃችሁ የተሰጣችሁ ግራፍ ላይ ስሎፑን መፈለግ በቂ ይሆናል ማለት ነው ስለዚህ የዛሬው ቪዲዮ ይህንን ይመስላል ሰላም ቆዩ